سلام ጤና ይስጥልን ውድ ተመልካቾቻችን ከዚህ ከአዲስ አበባ ኢሳት ዋናው ስቱዲዮ የሰዓቱን ዜናዎች ይዤ ቀርቤያለሁ ከዜናዎቹ ጋር እመቤት አክሊሉ ነኝ አብራችሁን ቆዩ አሁን ወደ መጀመሪያው ዜና አልፋለሁ በኦሮሚያ ክልል በሰኔ 23 ቀን የንጹሃን ዜጎችን ለቀጠፉ የፖለቲካ ነጋዴዎች ስራቸውን የማክሸፊያ የመጨረሻ አልባት እንሰጣለን ሲሉ የኦሮሚያ ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ ተናገሩ ከአርቲስት አጫሉ መገደል ጋር ተያይዞ ንብረታቸው ለወደመባቸው አሰሪዎች ገቢ ለማሰባሰብ አሰሪዎች ለአሰሪዎች በሚል ድጋፍ የማሰባሰቢያ መርሃ ግብር ይፋ ተደርጓል። በመርሃ ግብሩ ግማሽ ቢሊዮን ብር ለመሰብሰብ መታቀዱም ተገልጿል። አጎናፍር ገዛኝ ተጨማሪ አለው። በኦሮሚያ ክልል ሰኔ 23 ቀን አርቲስት ሀጫሉ ሁንዴሳ ሞት ተከትሎ የንጹሃን ዜጎች ተቀጥፏል። የበርካታ ዜጎችም ንብረት ወድሟል። በችግሩ ንብረታቸው ወደመባቸውን አሰሪዎች ለመደገፍ በሰራተኛና ማህበራዊ ጉዳይ ሚኒስቴር የሚመራ አብይና ንዑስ ኮሚቴ ተቋቁሞ ትናንት ወደ ስራ ገብቷል። በመርሃ ግብሩ ማብሰሪያ ላይ የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳደር ወይዘሮ ጫልቱ ሳኒ በክልሉ የተከሰተው ችግር የዜጎችን ህይወት የቀጠፈና ንብረትን ያወደመ ቢሆንም እልሃችንን ለማስጨረስ የፈለጉ የፖለቲካ ነጋዴዎችን እልህ አስጨርሰን የመጨረሻ ትምህርት የምንሰጥበት ይሆናል ብለዋል። ቤት ከፈረሰ ቤት ይገነባል። አገር ከፈረሰ ግን የሚገነባ ቤትም የለም። እኛ የፈረሰብን ቤት እንጂ አገር እንዳልሆነ አምነን ልክ ቅድም ከቤት ሲነሳ በነበረው ልክ ቻሌንጆቹ ሁሉ ትሬት ናቸው ብለው ያሰቡትን ሁሉ እንደ መልካም አጋጣሚ ተጠቅመን ምናልባትም የመጨረሻ ማስተማሪያ ተግባር ልናደርገው ይገባናል እንጂ ልክ እንደ አገር እንደፈረሰባቸው ዜጎች የመጨረሻ ተስፋችንን በጭላንጭል ውስጥ ሆነን የምናይ ሳይሆን እልህ ሊያስጨርሱን የጀመሩትን ነጋዴዎች መልሰን እልሃቸውን አስጨርሰን ምናልባት ትምህርት የምንሰጥበት ሌሰን ሊሆን እንደሚገባ በዚሁ አጋጣሚ መውሰድ ተገቢ ነው የሚሆነው የሚለውን ለማንሳት ነው። የደረሰው ጉዳት የሁላችንም ጉዳት ነው ያሉት ምክትል ርዕሰ መስተዳደሯ የአጥፊዎቹን ዓላማ ጥፋትና ጥፋት ብቻ መሆኑንም አንስተዋል። የአጥፊዎቹን ዓላማ ለማክሸፍ የሕግ የበላይነትን ማረጋገጥ ዋስትና መሆኑን አንስተው መንግስት ይህንን እየሰራ መሆኑንም አመልክተዋል። ለፖለቲካ ፍጆታቸው ሲሉ የንጹሃን ዜጎችን እምነትን ማዕከል ባደረገ ሳይሆን ብሔርን ማዕከል ባደረገ ሳይሆን ዓላማቸው ጥፋትና ጥፋት ስለሆነ ጥፋት ላደረሱ አካላት መንግስት በየደረጃው የህግ የበላይነትን አረጋግጧል እያረጋገጠም ይገኛል። አሰሪው ለአሰሪው በሚል መርህ ገቢ ለማሰባሰብ የተቋቋመውን ኮሚቴ የሚሰበስቡት የሰራተኛና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የክስተቱ የዜጎችን ህይወት ከመቅጠፍም በላይ የባለሀብቶችን ንብረት በማውደም አሰሪዎችና ሰራተኞችን የከፋ ችግር ላይ መጣሉን አስታውሰዋል። የአሰሪዎችን ስብራት ለመጠገንና አለንላችሁ ለማለት የገቢ ማሰባሰቢያው መርሃ ግብር መጀመሩንም ገልጸዋል። የሀገራችንን ኢኮኖሚ እድገት ለማስቀጠልና ማህበራዊ መረጋጋትን ለመፍጠር እንዲቻል ስራ ፈጣሪዎችን መልሶ ለማቋቋም አሰሪው ለአሰሪው የተሰኘ የድጋፍ ማሰባሰቢያ መርሃ ግብር ለማዘጋጀት ስራ መጀመሩ ለወገን ደራሽ ወገን ነው የሚለውን ብሂል በተግባር ያስመሰከረ ነው። ምክትል ርዕሰ መስተዳደሩ ወይዘሮ ጫልቱ በበኩላቸው የአሰሪው ለአሰሪው መርሃ ግብር መጀመሩ በኦሮሚያ ክልል የተጀመረውን ስራ የሚያጠናክር በመሆኑ ክልሉ የሚሰጠውን ኃላፊነት እንደሚወጣ ተናግረዋል። አሰሪው ለአሰሪው የሚለው መሪ ሀሳብ ለመደጋገፍ፣ ለመረዳዳትና ለመተባበር ለሁሉም ጥሪ የሚያቀርብ የኢትዮጵያዊነት ቃና ያለው በመሆኑ ለምላሽ ያተጋል። የክልላችን መንግስት ለጥሪው ስብረት ቀድሞ ከጀመረው አሰሪው የመደገፍና የማቋቋም ቀዳሚ ስራ ጋር አዳብሮ ድርሻውን እንደሚወጣ በዚሁ አጋጣሚ ለማረጋገጥ እወዳለሁ። ድጋፍ አሰባሳቢ ኮሚቴው በመርሃ ግብሩ ግማሽ ቢሊዮን ብር ለመሰብሰብ ማቀዱንም በመርሃ ግብሩ ላይ ተገልጿል።
አሜሪካ 2.9 ሚሊዮን ዶላር የሚያወጡ የሽብር እንቅስቃሴዎችን ለመመከት የሚያስችሉ ቁሳቁሶችን ለኢትዮጵያ መከላከያ ሰራዊት ድጋፍ ማድረጓ ተገለጸ። ይህ ድጋፍ የኢትዮጵያ መከላከያ ሰራዊት በሶማሊያ የሚንቀሳቀሰው አልሸባብ የሽብር ቡድንና ሌሎች የሽብር ድርጅቶችን ሊፈጥሩት የሚችሉትን አደጋዎች ለመመከት የሚያግዘው መሆኑ በኢትዮጵያ የአሜሪካ ኤምባሲ አስታውቋል። የአሜሪካ መከላከያ ሚኒስቴር ከኢትዮጵያ መከላከያ ሚኒስቴር ጋር በትብብር እየሰራ መሆኑን የገለጸው ኤምባሲው የተደረገው ድጋፍም የዚህ አካል ነው ብሏል። ድጋፉም አምቡላንስ፣ ላንድ ክሩዘር፣ የእቃና የነዳጅ መጫኛ ተሽከርካሪዎችን እንዲሁም የምሽት አጉሊ መነጽር እንደሚያካትት ያገኘነው መረጃ ያመለክታል። የአዲስ አበባ ከተማ አስተዳደር ለልማት ተነሺ አርሶ አደሮች የጋራ መኖሪያ ቤቶችን ማስተላለፍ እንደሚጀምር ምክትል ከንቲባ ወይዘሮ አዳነች አቤቤ ተናገሩ። እንደ ምክትል ከንቲባዋ ገለጻ ከተማ አስተዳደሩ ከመስከረም 21 ቀን 2013 ዓ.ም ለ20792 የልማት ተነሺ አርሶ አደሮች የጋራ መኖሪያ ቤቶችን ማስተላለፍ ይጀምራል። ቤቶቹ የሚተላለፍላቸው አርሶ አደሮች የዛሬ 2 ዓመት የከተማው አስተዳደር በወሰነው ውሳኔ የቤት እድሉ ተጠቃሚ እንዲሆኑ የተለዩና እጣ ከወጣላቸው በኋላ በአራት ዙር ማጣሪያ ቤቱ በትክክል እንደሚገባቸው የተረጋገጠላቸው ናቸው ብለዋል። ምክትል ከንቲባ አዳነች አቤቤና ሌሎች የከተማ አስተዳደሩ የሥራ ኃላፊዎች ስለማጣራት ሂደቱ ሪፖርት ቀርቦላቸው ከአርሶ አደር ተወካዮችና ከአጣሪ ኮሚቴ አባላት ጋር መወያየታቸው ተሰምቷል። ፌደራል ፖሊስ ኮሚሽን ከራስ በላይ ለሀገርና ለሕዝብ በሚል መሪ ሐሳብ በሸራተን አዲስ ሆቴል የፓናል ውይይት እያካሄደ ነው። በፓናል ውይይቱ ላይ የኢፌድሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንና የተለያዩ ሚኒስትሮችን ጨምሮ የክልል ርዕሳነ መስተዳደሮች ጥሪ የተደረገላቸው አምባሳደሮችና የፖሊስ ሰራዊት አባላት ተገኝተዋል። የፌደራል ፖሊስ ኮሚሽን ኮሚሽነር ጀነራል እንዳሻው ጣሰው በዚህ ወቅት እንዳሉት የፖሊስ ተልእኮ ከጊዜ ወደ ጊዜ እየከበደና በውስጥም በውጭም በርካታ ፈተናዎች እየገጠሙት መሆኑን ተናግረዋል። በተለይ ባለፉት 2 ዓመታት ከሀገራዊ ለውጡ ጋር በተያያዘ ውስጣዊና ውጫዊ ችግሮች እየገጠሙት መሆናቸውን ጠቅሰው እነዚህ ችግሮች መፈታት በሚያስችል መልኩ ተቋሙን የመለወጥ ሥራ በጥናት እየተካሄደ መሆኑን በአሁኑም ወቅትም የለውጡ ስራውን መጀመሩን አመልክተዋል። በዚህም በአደረጃጀት፣ በሰው ኃይል፣ በግብአት አቅርቦት፣ በቴክኖሎጂና በመሳሰሉት የነበሩበት ችግሮች እየተፈቱ ተጨባጭ ለውጦች እየመጡ መሆናቸውን ገልጸዋል። የተጀመሩ የሪፎርም ስራዎችን ለማስቀጠልና የህግ የበላይነት እንዲከበር የበለጠ እንደሚሰራም ኮሚሽነር ጀነራል እንዳሻው ጣሰው አረጋግጠዋል። የክልል መንግስታት ለዚህ የሚመጥን የሰው ኃይል ግንባታ ላይ የድርሻቸውን እንዲወጡም ጥሪ ማቅረባቸውን በስፍራው የሚገኘው ባልደረባችን እዮብ ደመቀ ያደረሰን መረጃ ያመለክታል። ትምህርት ለማስጀመር የቅድመ ዝግጅት ስራዎች እየተከናወነ መሆኑን ትምህርት ሚኒስቴር አስታወቀ። በዚህም የትምህርት ቤቶች ዝግጁነትን ለማረጋገጥ ከጤና፣ ከትምህርት፣ ከአስተዳደር ዘርፍ እንዲሁም ከወላጆች የተውጣጣ ኮሚቴ ተዋቅሮ በባለቤትነት እንደሚሰራ ሚኒስትሩ ዶክተር ኢንጂነር ጌታሁን መኩሪያ ተናግረዋል። የተዋቀረው ኮሚቴ በሚቀጥሉት 3 ሳምንታት ውስጥ ከትምህርት ሚኒስቴር የሚላኩ ቁሳቁሶች መድረሳቸውን የሚያጣራ ነው ተብሏል። ኮሚቴው በትምህርት ቤቶች አስፈላጊው ግብዓቶች መኖራቸውን ይመለከታል ያሉት ሚኒስትሩ ትምህርት ቤቱ በአጠቃላይ ትምህርት ማስኬድ በሚችልበት ሁኔታ ላይ ስለመሆኑ ይገመግማል ተብሏል። በግል ትምህርት ቤቶችም የወላጅ ኮሚቴዎች የትምህርት ቤቱን ዝግጁነት ካላረጋገጡና ካላመኑበት ትምህርት ቤቱ ትምህርት መጀመር እንደማይችል ሚኒስትሩ መግለጻቸውን ከትምህርት ሚኒስቴር ያገኘነው መረጃ ያመለክታል። የኢሬቻ በዓል ያለምንም የጸጥታ ችግር በሰላም እንዲከበር አስፈላጊውን ዝግጅት ማድረጉን የኦሮሚያ ክልል አስተዳደርና ጸጥታ ቢሮ አስታወቀ። በክልሉ ባህልና ቱሪዝም ቢሮ እንዲሁም በአባገዳዎች ተመልምለው ጥሪ የሚደረግላቸው አካላት ብቻ በበዓሉ ላይ እንደሚገኙ የክልሉ የአስተዳደር ጸጥታ ቢሮ ኃላፊ አቶ ጅብሪል መሐመድ ገልጸዋል።
የኢሬቻ ባለን ምክንያት በማድረግ ሁከትና በጥብጥ ለመፍጠር የሚያስቡ አካላት ካሉም ከድርጊታቸው እንዲቆጠቡ አቶ ጅብሪል አሳስበዋል። ይህንን ማሳሰቢያ ችላ ብለው ሁከትና በጥብጥ ለማስነሳት በሚሞክሩ አካላት ላይ እርምጃ እንደሚወሰድ የቢሮ ኃላፊው ማስጠንቀቂያቸውን ኢቢሲ ዘግቧል። ተመልካቾቻችን ከውጪ ወዳገኘነው አስገራሚ ዜና እናልፋለን። በኮሮና ቫይረስ የሞቱት የሩማኒያው ከንቲባ በቅርቡ የተደረገውን ምርጫ በከፍተኛ ድምጽ ማሸነፋቸው ተሰማ። በደቡባዊቷ ሩማኒያ በመትገኘው ግዛት ዴቬሴሉ ከንቲባ የነበሩት ኢዮን አሊማን ለሶስተኛ ጊዜ 64% የመራጮችንም ድምጽ በማግኘት ማሸነፋቸው አጃይብ አስብሏል። ከሁለት ሳምንታት በፊት በመዲናዋ ቡካሬስት ህይወታቸው ያለፈው የቀድሞ ከንቲባ ስም ከተመረጡት ዝርዝር ውስጥ ነበር ተብሏል። የተመረጡት ዝርዝር ቀድሞ በመታተሙ ስማቸውን ማስወገድ እንዳልተቻለም ባለስልጣናቱ ማስተዋወቃቸውን ቢቢሲ ዘግቧል። በዚህ ምክንያት የሞተ ሰው ከንቲባ ሆኖ እንደተመረጠም ተገልጿል። ሌላ ምርጫ እንደሚደረግም ባለስልጣናቱ ተናግሯል ያለው ዘገባው በርካታ የግዛቲቷ ነዋሪዎች የቀድሞ ከንቲባቸውን ቀብር በመጎብኘት ሀዘናቸውን በመግለጽ ላይ ናቸው ብሏል። በርካታ የመንደሪቷ ሰዎችም በመካነ መቃብሩ ተሰባስበው እውነተኛ ከንቲባችን ነበርክ በማለት ሟቹን ሲያወድሱ ነበር ሲልም ዘገባው አመልክቷል። ውድ ተመልካቾቻችን ከዚህ ከአዲስ አበባ ኢሳት ዋናው ስቱዲዮ የሰዓቱ ዜና በዚህ አበቃ። ከሌሎች የኢሳት ዝግጅቶቻችን ጋር አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። በእኔ በኩል መልካም ቀን ይሁንላችሁ። እንዴ ጠፋ ሰው? በቄ ተበላሸ። ምን አጠፋው ጋሼ? አብቅርቀትክን ስበራንገትክን። ይኸው የኔ ጌታ እሱ ነው ሰላምታ። መተቃቀፉሳ ለጊዜው እንርሳ። እንዲ ያለውን ቀን ምን ነው? ቅርበት በረከት ነው። ክፉ ቀንና ቅዝምዝምን ማሳለፍ ጎንበስ ይያሉ ነው። ይኸው እኔም ጎንበስ። እንደምን ዋል ወገን? ቸር አምላክ ይመስገን። ምን ሆናለሁ በቄ? እርቀቴን ጠብቄ ርቀቶን በመጠበቅ ቅርበቶን ያሳዩ። የዛሬ ጥንቃቄያችን ነገን ብሩህ ያድርገዋል። አብረን ተጉዘናል ሁሉም ጥሩ ይሆናል።